በመጨረሻ በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። በኢትዮጵያ በህፃናትና በሴቶች እንዲሁም በተለያዩ ማህበራዊና ሌሎች ጉዳዮች ላይ የሚሰሩ በርካታ የውጭ ድርጅቶች ይገኛሉ። ከነዚህም መካከል በአሜሪካ፣ በአፍሪካና በኤዥያ በሚገኙ ሀገራት እየሰራ የሚገኘውና በኢትዮጵያም እንደ ኤሮፓያን አቆጣጠር ከ1971 ጀምሮ ላለፉት 50 ዓመታት እየሰራ የሚገኘው ቻይልድ ፈንድ ኢንተርናሽናል በኢትዮጵያ አንዱ ነው። በዚህም በኢትዮጵያ በአዲስ አበባ፣ በኦሮሚያ፣ በአማራና በደቡብ የሀገሪቱ አካባቢዎች እየሰራ ይገኛል። ድርጅታችን ቻይልድ ፈንድ ኢንተርናሽናል በኢትዮጵያ በ1971 ዓ.ም ነው ስራ የጀመረው። በርካታ ስራዎችን ሲሰራም ላለፉት 50 ዓመታት ቆይቷል። በዚህ የረጅም ጊዜ ቆይታውም ከተለያዩ አጋር ድርጅቶች ጋር አብሮም እየሰራ ይገኛል። በርካታ ማህበራዊ አገልግሎቶችንም ማድረስ ተችሏል። ከነዚህም ውስጥ በህፃናት አስተዳደግ፣ አያያዝ እንዲሁም ያለ እድሜ ጋብቻና በወጣቶች ዙሪያ ይገኙበታል። እንደ አውሮፓውያን አቆጣጠር በ1976 በደቡብ አፍሪካ ሶዌቶ በወቅቱ የነበረውን የትምህርት አፓርታይድ በመቃወም አደባባይ ላይ የወጡ ተማሪዎች የተፈጸመባቸውን ግድያ ምክንያት በማድረግ የአፍሪካ ህብረትና አባል ሀገራቱ በየአመቱ ሰኔ 16 ያስቡታል። ይህንንም ቀን ቻይልድ ፈንድ ኢንተርናሽናል በኢትዮጵያ ያከብራል። የዘንድሮውን የ2021 የአፍሪካ ህጻናት ቀንም ለህጻናት የምትሆን አፍሪካን እውን ለማድረግ የ2040 አጀንዳዎችን ማሳለጥ በሚል ሲከበር በኢትዮጵያ ደግሞ ልዩ ጥበቃና ሰላም ለኢትዮጵያውያን ህጻናት የሚል ነው። ታዲያ ይህንን ምክንያት በማድረግም የቻይልድ ፈንድ ኢንተርናሽናል በኢትዮጵያ በተለያዩ ሰው ሰራሽና ተፈጥሯዊ ምክንያቶች ለጉዳት ለተጋለጡ ህጻናት የሚውል የተለያዩ ምግብ ነክ የሆኑ 270,000 ብር የሚገመት ድጋፍ አድርጓል። ዛሬ ዕለትም የአፍሪካ ህጻናት ቀንን ምክንያት በማድረግ በተለያዩ ምክንያቶች ለችግር ለተጋለጡ ህጻናት ድጋፍ አድርገናል። በኢትዮጵያ በብዙ አካባቢዎች በተፈጥሮና ሰው ሰራሽ ችግሮች ምክንያት በርካታ ህጻናት በችግር ሲሆኑ የተወሰኑትን ተደራሽ የሚያደርግ የምግብ ነክ ድጋፍ ለማድረግ ድርጅታችን ወስኗል። በድጋፍ ስነ ስርዓቱ ላይ የተገኙት የኢፌድሪ ሴቶች ህጻናትና ወጣቶች ሚኒስቴር የህጻናት ዘርፍ ሚኒስትር ዴኤታ የሆኑት አለሚቱ ኡሞድ ቻይልድ ፈንድ ኢንተርናሽናል በልዩ ልዩ ምክንያቶች ለጉዳት ለተጋለጡ ህጻናትና እናቶች ድጋፍ ሲያደርግ መቆየቱን አስታውሰው ድርጅቱ በየጊዜው ለሚያደርገው ድጋፍ ምስጋና አቅርበዋል። በመጀመሪያ ይህን ድጋፍ ለማድረግ እኛም ስራ ቤት ስለመጣችሁ በጣም ምስጋና ለማቅረብ እፈልጋለሁ። በተለይ ደግሞ ቻይልድ ፈንድ በየጊዜው በአገራችን ደረጃ የሚከሰቱ በሰው ሰራሽና ተፈጥሮ አደጋ መፈናቀል የሚደርስባቸው የህብረተሰብ ክፍሎችን በተለይ ህጻናትና ሴቶችን የሚያጥቡ ህጻናት ጭምር እናቶች ጭምር ድጋፍ በማድረግ ከኛ ጋር የሚሰራ ድርጅት ስለሆነ በሚኒስቴር መስሪያ ቤቱ ስም ምስጋና ለማቅረብ ፈልጋለሁ። እንግዲህ የዛሬ ድጋፉ በተለይ በተለያዩ አካባቢዎች በተፈጥሮና በሰው ሰራሽ አደጋ መፈናቀል ለደረሰባቸው የሚሰጥ ስለሆነ ይህንን የመጣው ድጋፍ እንግዲህ እኛ እንደ ሚኒስቴር መስሪያ ቤታችን አይተን በቀጣይ ወደ እነዚያ አካባቢዎች ወስደን የምንሰጥበት ሁኔታ እንደምንፈጥር ነው። እንግዲህ በድጋሚ ይህንን የተደረገልንን ድጋፍ በሚኒስቴር መስሪያ ቤቱ ምስጋና እያቀረብኩኝ ቀጣይ በምናደርጋቸው እንቅስቃሴዎችም ሚኒስቴር መስሪያ ቤቱ በዚህ ድርጅት ጎን በጋራ ሆኖ ሊሰራ እንደሚችል ለማስቀመጥ እፈልጋለሁ። ቻይልድ ፈንድ ኢንተርናሽናል በኢትዮጵያ የህጻናት አስተዳደግና አያያዝ፣ ትምህርት፣ ያለ እድሜ ጋብቻና ሌሎች ጉዳዮች ላይ በስፋት እየሰራ ሲሆን በቀጣይ ጊዜያት በስፋት ለመስራት እቅድ ይዟል። የድርጅታችን ዋና ዓላማ በህጻናት አስተዳደግ፣ አያያዝና ደህንነት ላይ ማህበራዊ ለውጥ እንዲመጣ መስራት ነው። ስለሆነም በቀጣይ ጊዜያትም በኢትዮጵያ የምናደርገውን አገልግሎት ከአራቱ አካባቢዎች በተጨማሪ በሌሎችም የሀገሪቱ ክልሎች ተደራሽ የመሆን እቅድ አለን። ምንም እንኳን ካለው ችግር አንጻር ከባድ ቢሆንም በኢትዮጵያ ለአደጋ የተጋለጡ በርካታ ህጻናትን የመደገፍ ራዕይም ይዘናል። በዛሬ ኢትዮ ቢዝነስ ፕሮግራማችን የዲጂታል ኢኮኖሚ በኢትዮጵያ የተሰኘ ጥናትን እንዲሁም የ2014 በጀትን፣ የኑሮ ውድነትና የዕዳ ጫናን የተመለከተ፣ ከጨርቃጨርቅ ዘርፍ የተገኘ ገቢንና ቻይልድ ፈንድ ድጋፍ ማድረጉን እንዲሁም ሌሎች ከሀገር ውስጥ ያገኘናቸውን የቢዝነስ መረጃዎችን ወደ እናንተ አደረስን። አብሬያችሁ ቆይታ ያደረግኩ ሰብለወንጌል ይልቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።